ከሰሞኑ የነዳጅ አቅርቦት እጥረት እየታየ መሆኑ ይታወቃል። በዚህ ምክንያት በነዳጅ ማደያ ጣቢያዎች የሚታየውን ከፍተኛ እንግልት ለመግታት ምን እየተሰራ ነው በሚለው ላይ ማብራሪያ እንዲሰጡን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያምን ስቱዲያችን ጋብዘናል። አቶ ታደሰ እንኳን ደህና መጡ። እንኳን ደህና ቆዩ። እሺ፣ ካለፈው ሳምንት ጀምሮ የነዳጅ አቅርቦቱ ከፍተኛ መስተጓጎል እየታየ ነው። በዚህ ምክንያት ደግሞ ዜጎች በተለይ በነዳጅ ማደያ አካባቢዎች ላይ በከፍተኛ ደረጃ ለእንግልት እየተዳረጉ ነው ያሉትና ምክንያቱ ምንድን ነው? በነዳጅ አቅርቦት መጠን ላይ የተደረገ የመጠን ለውጥ አለ? እሺ፣ እንግዲህ ያው ይህ የተከሰተው በተለይ አሁን በጣም በከፋ ሁኔታ ችግር የፈጠረው ናፍጣ ነው። ናፍጣ ከዚህ በፊት ምንጊዜም ችግር ፈጥሮ ወይም በናፍጣ ላይ ሰልፍ ታይቶ አይታወቅም። ይሄ የመጀመሪያው ነው። ግን አሁን ስናየው ያው በትክክል ሰው ሰራሽ ነው። ማለትም አቅርቦቱ ምንም የተስተጓጎለ ነገር የለም። ይበልጥ እንዳውም በዚህ ወር ከፍተኛ መጠን ነው የገባው ወደ ሀገር ውስጥ። በአጠቃላይ የነጭ ናፍጣ ፍላጎት ወደ 8.5 ሚሊዮን ሊትር ነው በአማካይ ለሀገሪቱ የሚበቃው። ለምሳሌ ወደ ጥር፣ የካቲት፣ መጋቢት፣ ሚያዝያ አካባቢ ቢታይ የገባው መጠን ከዛሬው ከዚህ ከሰኔ ውስጥ በጣም አነስተኛ ነው። ሰኔ ውስጥ 9.1 ሚሊዮን በቀን አማካይ ገብቷል። ስለዚህ በእነኛ ወራት ባለፉት 6 ወራት ያልነበረ ዛሬ የመጣው በትክክል ሰው ሰራሽ ችግር ነው። አቅርቦቱ ላይ ምንም ችግር እንደሌለ ያው በደንብ መረጃው ያረጋግጣል። ምንን ታሳቢ አድርገው ነው ይህን ነገር ሰው ሰራሽ ነው ሲባል ምንድን ነው? በፊት የምናየው እንግዲህ ከወሩ መጨረሻ ጋር በተያያዘ የሚነሱ ጭማሪዎችን የሚኖሩ ጭማሪዎች ይኖራሉ በሚል ነበር እና ናፍጣ አሁን ላይ የመጣበት ምክንያት በችግር ምንድን ነው? ሰዎቹ፣ ነጋዴዎቹ ምንን ታሳቢ በማድረግ ነው አቅራቢዎቹ? በእርግጥ ከዚህ በፊት በወሩ መጨረሻ ችግር የሚታየው ሁልጊዜ በቤንዚን ነው። በናፍጣ ሲከሰት ይሄ የመጀመሪያው ነው፣ በታሪክ የመጀመሪያው ነው። እንግዲህ ይመስለኛል መንግስት በዚህ በሐምሌ ውስጥ የዋጋ ማስተካከያ ለማድረግ እቅድ ከመያዙ ጋር ተያይዞ ይመስለኛል ዋናው ምክንያት። ግን ይሄ ምክንያት ሊሆን አይችልም። ለምን? እነኚህ ተዋናይ ኩባንያውም፣ ማደያውም፣ ትራንስፖርተሩም መንግስት በሰጠው ባመቻቸው መድረክ ህዝቡን ለማገልገል ነውና በዚህ አይነት ሁኔታ የተለየ ጥቅም ለማግኘት እንደዚህ ህዝብን ማጉላላት፣ ህዝብ መጉላላት ብቻ ሳይሆን ኢኮኖሚውንም በጣም ነው የጎዳው። ይሄ ከሳምንት በላይ ሆኗል። ስለዚህ በማንኛውም ስታንዳርድ ምንም ተቀባይነት የሌለው ሆኖ ነው ያገኘ ነው። ቤንዚን ላይ ይሄ ለምን አልታየም? ከዚህ በፊት እንግዲህ የምናየው የነበረው ቤንዚን ላይ ነው። አሁን በአዲስ መልኩ ናፍጣ ላይ መጥቷልና ለምንድን ነው ቤንዚን ላይ ሲሄንን ነገር ልናየው አልቻልነው? አሁን ላይ በተለየ መልኩ ናፍጣ ላይ እንግዲህ ያው እኛም ግራ የገባን ቤንዚን ሁልጊዜ እንደዚህ ችግር የሚፈጠረው ቤንዚን በትንሹ በማንቀሳቀስ ለስማግሊንግም የምቹ ነው። ናፍጣ ይህንን ለማድረግ በጣም ይከብዳል። ናፍጣ ለምሳሌ የናፍጣ ሞተሮች ብዙ መጠን ስለሚፈልጉ ከዛ ጋር በየቦታው በየስርቻው ናፍጣ ለመቸርቸር አመቺ አይደለም። ግን የዛሬው በተለይ በትልቅ ደረጃ የታየ አሻጥር ነው። ይህንን ስናይ በአጠቃላይ አሁን በስርቻዎች የተደበቁትን ቦቴዎች መድረስ በሚገባቸው ጊዜ ያልደረሱ ብዙ ቦቴዎች አግኝተናል። በዚህ ውስጥ የጸጥታ አካላትም፣ ደህንነትም፣ ተቆጣጣሪ ባለስልጣን፣ ንግድና ቀጠናዊ ትስስር ድርጅታችንም ጭምር ከአዋሽ ጀምሮ ባለው ክትትል ባደረግነው በጣም ከፍተኛ ችግር የፈጠረው ነዳጅ የጫኑ ቦቴዎች በተባለበት ጊዜ ባለመድረሳቸው ነው። ብዙዎች መንገድ ላይ ናቸው። እንደገና ደግሞ ለመኪኖች መተላለፊያ የሆነው የጅቡቲውም ኮሪዶር ቶታሊ ነዳጅ እንዲደርቅ ተደርጓልና አሁን ሲታይ እንዳውም ከዚህ ጥቅም እናገኛለን ከሚለው ከገንዘብ ጥቅም ባሻገር ትልቅ ይሄ ተልእኮ ያለው ነውና በጭራሽ ይሄ የማይታለፍ ወንጀል ነው የተሰራው በአገሪቱ ላይና መንግስት ደግሞ ከፍተኛ ወጪ እያወጣ በሌለ ዶላር በስንት ጭንቅ የሚያመጣው ነዳጅ እንዳውም ከዚህ በፊት ከሚቀርበው በላይ ቀርቦ በዚህ ወር ተልካሻ ምክንያቶችን በማቅረብ ለምሳሌ ለመጥቀስ ያህል በጥር ወር
አራት ቀን ነዳጅ አልተጫነም። በጥር ስር በፈረንጆች አቆጣጠር ጃንዋሪ በገና ምክንያት ፋሲካ አልተጫነም 3 እና 4 ቀን። እንደገና ግንቦት ላይ እንዳውም 5000 የማይሆን ነዳጅ ነው የተጫነው በተለይ ነጭ ናፍጣ በኢድ ምክንያት። አሁን የማይሆን ተልካሻ ምክንያት ተሰጥቶት ጅቡቲ ነጻነት በዓል ነበር በጁን 27 በዛ ምክንያት አንድ ቀን ያውም 3 ሚሊዮን ተጭኗል በዛ ምንም ቃል ያችን ሁሉ ጊዜ ምክንያት ይጠቅሳሉና በጭራሽ የተቀባይነት የሌለው አሰራር ነው። መንግስትም በዚህ ላይ አሁን በጣም በቁርጠኝነት እየሰራ ነው። እርምጃዎች ይወሰዳሉ። በህዝብና በአገር ንብረት ላይ መቀለድ ስለሆነ ይህንን መንግስት አያልፉ። ስለዚህ ከጥቅም ያለፈ ሌላ አላማ አለው ብላችሁ ነው እናንተ የምትጠረጥሩት? ይመስላል። ምክንያቱም ጥቅም ብቻ አይደለም ይሄ። ምክንያቱም ጥቅም ያው ለጥቅም ሲባል በቤንዚን ላይ የሚሆነውን እናያለን። አሁን ከዛ ባለፈ ነው ይሄ ቶታሊ አገሪቱን ነው የመጣው። ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ቶታሊ ኮሪዶሩን የወጪ ንግድ የለም የገቢ ንግድ የለም። ይሄ ትልቅ ሳቦታጅ ነውና እንደውም ሌላ ድብቅ አላማ ያለው ያስመስላል ያሁኑ። እሺ፣ ነዳጅ በማጓጓዝና በየማዳው በማሰራጨት ሂደት ውስጥ ያለው የቁጥጥር ስርዓቱ ምን ይመስላል? ከውጭ ተጭኖ ደግሞ ወደ ሀገር ውስጥ የገባው ነዳጅ በትክክል መራገፉን የምትቆጣጠሩበት ስልት አላችሁ? ከዚህ በፊት የተወሰኑ 1-3 ነጥቦች ተነስተው ነበር ባለፈው ጊዜ በተመሳሳይ ችግር ቤንዚን ላይ ቢሆንም ማለት ነው። መመዝገብ፣ ሪፖርት ማድረግ የሚሉ ነገሮች ተደርገው ነበር። እነሱስ ተግባራዊ ሆነዋል አሁን ላይ? ትክክል ነው። አሁን ነዳጅ ለምሳሌ በቀን ምን ያህል ነዳጅ ከጅቡቲ እንደተነሳ በነዳጅ አይነት ነጭ ናፍጣ፣ ቤንዚን፣ የአውሮፕላን ነዳጅ፣ ጥቁር ናፍጣ፣ ከባድና ቀላል ጥቁር ናፍጣዎች ምን ያህል እንደተነሱ፣ ምን ያህል መኪና እንደተጫነ፣ የት እንደተጫነ ከነ ዴስቲኔሽኑ ነው የምናስተላልፈው። ዛሬ የተጫነው ነገ እስከ 3 ሰዓት ለሁሉም የክልል ቢሮዎች የንግድ ቢሮዎች እንደገና ደግሞ ለነዳጅና ኤነርጂ ባለስልጣን ለንግድ ሚኒስቴር ለሚመለከታቸው በሙሉ እናሰራጫለን። ያ ማለት ያ ነዳጅ መድረሱን እንዲከታተሉ ነው። ለምሳሌ አዲስ አበባ በጣም ኃላፊነት የሚሰማቸው ሾፌሮች በሶስተኛው ቀን ይደርሳሉ። አንዳንድ በሁለት ቀን የሚደርሱም አሉና ቢያንስ እንደው ጎማ ቢፈነዳ ለዛ ትንሽ ቦታ ሰጥቶ በአራተኛው ቀን በአምስተኛው ቀን ካልደረሰ ያ ነዳጅ እዚህ አልመጣም ወይም ወዳልተፈለገ ቦታ ሄዷል ማለት ነው። ስለዚህ የአዲስ አበባ ንግድ ቢሮ ይሄንን ተከታትሎ ሪፖርት ማድረግ አለበት፣ እርምጃ መወሰድ አለበት። እርምጃ ለመውሰድ ባለስልጣኑ አለ እና ይሄ ክትትል ትንሽ የመላላት ሁኔታ አለ። አንደኛ ሰው የሰው ኢንተርፌረንስ ባለበት ነገር ሁሉ ችግር አለ እና ወደፊት በቴክኖሎጂ ካልታገዘ ይሄ ኢንዱስትሪው በጣም የተተወ ነው። የምናጠፋውን ያህል ገንዘብና የውጭ ምንዛሪ ስናይ ለዚህ ለነዳጅ ምርት የተሰጠው ትኩረት በጣም አናሳ ነው እና በቴክኖሎጂ ካልተደገፈ የሰው ቁጥጥር ምንም ቢሆን ኢፌክቲቭ አይሆንም። ሰዎች ያው ሰው ናቸው፣ መታለል አለ፣ በገንዘብ መደለል አለ። ለምሳሌ አንድ መኪና ቢወረስ ወደ 1.3 ሚሊዮን ያ ሰው ወይንም ያ ኩባንያ አጣ ማለት ነው። ስለዚህ ከዛ ውስጥ ተካፍለን እንብላ ቢባል ያማለላል እና በቴክኖሎጂም የታገዘ መሆን እንዳለበት ነው የሚታየው። ሆኖም ግን አሁን ይህን ችግር ለመፍታት ሁሉም አካላት በጋራ በቅንጅት እየተሰራ ነው። ግን እስካሁን የተወሰዱ እርምጃዎች የሉም? እንግዲህ የተወረሱ መኪኖች አሉ። መድረስ በሚገባቸው ጊዜና ሰዓት ባለመድረሳቸው ምን ያህል ናቸው? እስካሁን ሪፖርት የተደረገው ወደ 10 ናቸው። ዛሬም እንደዚህ ቀጥሏል አሰሳው። እንደገና ክልሎችም በራሳቸው በኩል ያገኙትን ክፍተት ሁሉ ሪፖርት እያደረጉ ነው። እዛ በዛ እየተከታተለ መውረስ ብቻ ሳይሆን እንደገና በህግ የሚጠየቁ ይሆናሉ። አሁን ለደረሰው ጉዳት ሁሉ መጠየቅ አለበት ሰው። አካውንታብሊቲ ከሌለ እንደዚህ በዘፈቀደ መንግስት ባለበት ሀገር ህዝብ የራሱ የህዝብ ንብረት ነውና ህዝብ መሰቃየት የለበትም እና ይህንን ኃላፊነት አለብን። በእርግጥ አንዳንድ ምክንያት የሚነሳ ሊኖር ይችላል። ማርጅኑ ትንሽ ነው፣ እውነት ነው። ግን ያ በአግባቡ ለህዝብም አገልግሎት እስካሁን ድረስ በሚሰጡት መልክ መቀጠልና ተገቢውን እስከሚያገኙ ድረስ ህዝብን ማገልገል የግድ ይላል እና እርምጃው አሁንም ይቀጥላል። ደህንነቶች
ጸጥታ አካላት የሚመለከታቸው ሁሉ የክልል ቢሮዎችም በዚህ ላይ እየተሳተፉ ነው። ችግሩ እስከ ዛሬ ድረስ አለ። እንግዲህ ጧት ላይ እኔም በራሴ የታዘብኩት ነገር አለና እስከ መቼ ይፈታል? አሁን እየሰራችሁበት ነው? እስከ መቼ ይፈታል ብላችሁ አስቀመጣችሁ ገደብ? እውነት ነው። አሁን እንግዲህ ብዙውን ጊዜ አዲስ አበባ ቤንችማርክ ነው። አዲስ አበባ ሲረጋጋ ሁሉም ጋር ቀስ በቀስ እየተረጋጋ ይሄዳልና አሁን የአዲስ አበባን ሶሉሽን ለመስጠት ከዴፖ እያወጣን ነው፣ አግባብ ባልሆነ ሁኔታ። ምክንያቱም ከዛ ከጅቡቲ የሚመጣው ከበቂ በላይ ሆኖ፣ ግን ይህንን ለማረጋጋት የህዝቡን ስቃይና እንግልት ለመቀነስ ተብሎ አሁን ከዴፖ ከአዋሽ ዴፖ ከትላንት ጀምሮ እያወጣን ነው። በዚህ በሁለት ቀን የሚረጋጋ ይሆናል። ያው ከዛ በኋላ በትክክል በተጠናከረ ሁኔታ አቅርቦቱም ስርጭቱም ሁሉም የሚመለከታቸው አካላት በጋራ አድርገው ይሄ ሁለተኛ ይሄ ነገር እንዳይከሰት ማድረግ የግድ ይላል። እሺ፣ ጊዜውን ግን አናውቀውም ማለት ነው። እንግዲህ ይታወቃል። አሁን በሁለት ቀን ውስጥ ወደ መስመር ይገባል። ከሁለት ቀን በኋላ ያው መጠየቃችን አይቀርም። ያለውንም ቅኝት አድርገን አቶ ታደሰ ለሰጡን ማብራሪያ በጣም እናመሰግናለን። እኔም አመሰግናለሁ።